ተሳስመን አንዱ ዋንዱን ጥፋት ሳይ ሚያዝን ሚያለቅ ይገባዋል እንጂ የትግሬ ቤት ተቃጠለ ብሎ የቅማንት ቤት ተቃጠለ ብሎ የአማራ ቤት ተቃጠለ ብሎ ደስ የሚለው ሰው ካለ አንድ ሁነት እናጋልጠዋለን በስጋይ በደሙ አንድ ሁነን በመስቀሉ አንድ ሁነን በሃይማኖት አንድ ሁነን በጾም አንድ ሁነን በጸሎት አንድ ሁነን በሁሉም አንድ ሁነን ከዛሬ ጀምሮ ፍቅራችን አንድነታችን አጥንተን ልንኖር ባህል ለመስቀሉና በኩራ ተሪፉ ሲል በእመቤታችን በቅድስት ድንግል ማርያም ስም በመድኃኔዓለም ክርስቶስ ስም